عقبام مالوين بيت سمعي بايو مانو بنوين مايك سمعي نفسين عشتني نفسين ويكزيرو القوكم لمدرو قبام اللوت نسها ساقبا عقبام قنات هارد منم سالدبكش هلو ساوقاشي كاعت انتي وجي كاساو النتي لا ليلا من وقاشي سلام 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 ود كيرا ريكشن بي سب تكتايوچ اندي ناچو سلام اني الله اغزابري مسكن انغدي زاري تيديو اديس البوم ماوتوالنا كالبوم مست مالسنا ሁለቱን ሪአክት አረግላችኋለሁ ንቃና ያራዳ ልጅ ሚላለ ሁለቱን ሪአክት አረግላችኋለሁ ሁለቱን ሪአክት አርጌ ማለት ነው ያው ኮፒራይት ካልት ያስኩኝ በብዛት አሁን የሚወጡ አልበሞች እንደዚህ ፌመስ ሰው ነው አልበም ሲያወጣ በጣም ኮፒራይት ይያዛልና ሁለቱ ኮፒራይቶች ካለፉልኝ ሙሉን እንደማረግላችሁ በቃ 100% ማለት ነው እና ለዛሬ ሁለቱን ሪአክት እናደርጋለን እንግዲህ ቲክቶክ ላይ በጣም ቫይራል የወጡት እነዚህ ሁለቱ ናቸው በብዛት ያዩዋቸው ማለት ነው እና በዛም ምክንያት ሁለቱን አረግላችኋለሁ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን አበርታቱ ቀጥታ ወደ ቪዲዮ በመጀመሪያ እንግዲህ ነቃ የሚለውን ሪአክት እናደርጋለን ይሄ ቪዲዮ በጣም ከልጅ ማይክ ጋር ልጅ ማይክ ነው እንደዚህ ያለው ምናምን የሚል ነገር አለ በብዛት ማለት ነው Seriously na mane ndale sti abren beden be detail gebten emna yihonal ketta wede video bitwari fi meslal yihe neber hilme are saketin asbe meshi ye hip hop muzika zare bejerba angbe minute tesakto kom kunya chapchebe yulet kutleje say madagun tazbe አባቴ ኖር በል ልጄ ታላቅና ትርሳ አይ ስለቁጭ በል በአይሶ አትነሳ ታዲያ ምን ነው ቢነሳ አባቴ ኖር በል በግዚር የሆነ አስተማሪ ነገርና የሆነ እንደ መካሪ ነገር ነው ግጥሙ ለወንድሜ ይላል እንትኑ እዛ ጋር ረሱ ንቃ ነው የሚለው እዚህ ጋር ደግሞ ወንድሜ ነው የሚለው እና የሆነ አጀማመሩ ተመችቶኛል ቢቱ አሪፍ ነው የሚገባበት መንገድ ፍሎ ምናን አሪፍ ነው ግጥሙ ማሪፍ ይመስላል ገና ካጀማመሩ የሆነ የመምከር ነገር ነው ለወንድሙ የመከረው ነገር ይሁን እስቲ አብረን ምን ይሆናል እሱ አለችም እየሳው ካሳ እኔ አልወድም ሰነፍርሶ ጎበዝግና ሰው ሲረሳ ሁሌ ፍቅር ስበካሉኝ ከልባቸው ነፍስ አባቴ እንዲበራ እንዲሞላ እንዲሆን ስቅለላይ ቤቴ ይፈቱኝ ዘንድ ይባርኩኝ እንዲቀነሳ ጥያቴ አሳለሙኝ ከመስቀሉ ብሏሉልኝ ለህይወቴ ወንድሜ ያቆብ የሚለውን ራሱ ያስገባበት መንገድ በጣም የሚገርም ነው የሆነ ሚክስ አርጎ ሳስበው ምንድነው ወንድሜ ያቆብ ተኛህ ወይ ደውል ተደወለ ተነሳ ንቃ ንስሐ ግባ ነው በቃ ነገር መሰለኝ ወንድሜ ያቆብ ደውሉ ተደውሏል የመጨረሻው ዘመን ደርሷልና ንስሐ ግባ እንደሱ ነገር መሰለኝ ግጥሙ ከራሴ ኦፒኒየን ነው ምነግራችሁ ይሄን እስቲ እናንተን ሐሳብ ደግሞ ኮሜንት ላይ ጻፉልኝ እና ግን ያስገባበት መንገድ በጣም ተመችቶኛል ይሄ ሚክሱ ወንድሜ የሆነ ደስ ይላል ሰለሞን ጥበብ ሄኖክ መጻፍ የእግዚአብሔር ስጦታ ነው መቀባት በእልፍ በእናቱ ፊዚካ ወርዶ በጅራፍ ለኔ በለሞተ አልቀርም ደጃፍ ነፍሴን አልሸጥኔ ነፍሴን የእግዚአብሔር አልቆቆም ለምድሩ ምን አለ አረ ፖዘ ወይኔ ወይኔ ፒሲ ወይኔ ፖዝ ያረኩት ከቅድም ነው አሁን ነው ፖዝ የሚያደርግልኝ እርግጠኛ ነኝ እኔ ከሌባ ላይ 5-5 ብር ይሆናል ይገዛው ፒሲ መቀየር አለብኝ አምር ደሞ መቀየሪያ አይቀርም እና እዚህ ጋር የሆነ እዚህ ጋር ይወላችሁ እኔ ላሰማችሁ የፈለኩት ነገር ነበርና በእናቱ ፊት ሲቃ ወርዶበት ጅራፍ ለኔ ብሎ ለኔ ብለህ ሞተ አልቀርም ደጃፉ ያው ፈጣሪያችን ለኛ ብሎ ከሰማይ ወርዶ ተሰቃይቶ
ብዙ ነገር እንትን ብሎ መስዋዕትነት ከፍሎ ፍቅርን ለማስተማር ጅራፍ ወርዶብህ ለኔ ብለህ ሞተህ አልቀርም ደጃፉ ሃርድ ባይዘው ግጥሙ በጣም በቃ የሆነ ዲፕ ነገር ነው በጣም አሪፍ አሪፍ መልእክት ነው እንዳለ ያስተላልፈውና መካሪና አስተማሪ ነው የሚገነባ ነገር ነው እና የሆነ ምክንያታዊ የሆነ ነገር ነው ግጥሙና እዚህ ጋር የተጠቀመው ቃል በጣም አሪፍ ነው በጣም ስለፈጠነብኝ ነው አሁን ራሱ ብዙ ያለፍኩት ነገር ሊኖር ይችላል ደጋግማችሁ ስሙት ዘፈኑን ግን በጣም አሪፍ ነው ግጥሙ ተመችቶኛል ይሆናል የሚገልጽበት አገላለጽ የሚገርም ነው ለሞተ አልቀርም ደጃፍ ነፍሴን አልሸጥኔ ነፍሴን የእግዜሩ አልቋቋም ለምድሩ ግባ በሉት ንስሐ ሳትገባ አትገባም ገነት አቤት ክሸት በእኔ መምጣት አቅቶታል መተኛት ምነው ፈራክ ከነከነክ ይሄ ነበር እዚህ ጋር ግባ በሉት ንስሐ ሳትገባ አትገባም ገነት አቤት ክሸት በእኔ መምጣት አቅቶታል መተኛት የሚለውን ነገር እንዳለ በቃ ሰው ፎር ዩ ፔጅ ላይ እሱን ያጨናነቀው እኔ ማለት ነውና ምንድነው ምናምን በቃ የልጅ ሚካኤልን እዚህ ጋር አርገውታል የቴዲዮን እዚህ ጋር አርገውታል እና ልጅ ሚካኤልን ነው በቃ ሁሉም ያለው እንደሱ ነው የሚያስበው ማለት ነው እና አትገባም ማሉኝ በተሰማ የሚል ዘፈን ነበረው ልጅ ሚካኤል እና እስቲ ካላጃችሁ እዚህ ጋር አለላችሁ አትገባም ማሉኝ በተሰማ ባዩ ማኖ በሉኝ ማክሰማይ እና ይሄን ዘፈን ከዚህ ዘፈን ጋር አገናኝተውት ጎን ለጎን ልጅ ሚካኤልን ነው የሚል ነገር አለ ግን ደግሞ ጠለቅ ብዬ ግጥሙን በማይበት ሰዓት ልጅ ሚካኤልን እንዳልሆነ በቃ ታቁታላችሁ እናንተ ራሳችሁ አሁን ከዚህ በኋላ የሚለውን ቃል ዝም ብላችሁ ስሙት እሸት በኔ መምጣት አቅቶታል መተኛት ምነው ፈራክ ከነከነክ እኔ ስታይ ተብረከረክ ላይ ረስተክ አስመስለክ ይኸው ዛሬ ተመነጠርክ ባይወስዶ እኔ ልልክ እንግዲህ እዚህ ጋር ያለው ምንድን ነው ምነው ፈራክ ከነከነክ እኔን ስታይ ተብረከረክ ላዩን ረስተክ አስመስለክ ይኸው ዛሬ ተመነጠርክ ይላል እንግዲህ ፋኖ እየመጣ ነው ምናምን አሁን ያለውን ነገር ታቁታላችሁና ይሄው ዛሬ ተመነጠርክ ብዙ ነገር አለ ፖለቲካ ውስጥ ብቻ አታስገቡኝ እኔ የፖለቲካ ሰው ምናምን አይደለሁም ግን ከራሴ አንግል በማይበት ሰዓት የሆነ ጠለቅ ብዬ ሳየው ምንም ሴንስ አልሰጠኝም ልጅ ሚካኤልን ለምን እንደዚህ ይለዋል ብዬ አስብ የሚልበት ምክንያት ምንድን ነው ብዬ አስብኩኝ እና ቀጣይ ግጥሙን ደግሞ ስሙት ምን እንደሚል ላይ ረስተክ አስመስለክ ይኸው ዛሬ ተመነጠርክ ባይወስዶ እኔን ልክ ጥሩ መስሎ ክፋት ሚሰብክ ያንተ ምላስ እርኩስ መንፈስ ሀገር ሙሉ አተራመስክ ማጨራረስ ማቦቃቀስ እኛን በዘር ማነካከስ በቃ ማፍረስ ደምን ማፍሰስ ውግዚውላ በቃ እዚህ ጋር ግልጽ ይሆንላችኋል ማለት ማጨራረስ ማቦቃቀስ እኛን በዘር ማነካከስ የቱ ጋር ነው ልጅ ሚካኤል እኛን በዘር ያቦቃቀሰን ያነካከሰን በቃ ማፍረስ ደምን ማፍሰስ ውግዝ ይሁን ለአሪዮስ ይላል እና እዚህ ጋር በእኔ እንትን እንደኔ ወይ እንደተረዳሁት ምንም በቃ ከልጅ ሚካኤል ጋር ሊገናኝልኝ አልቻለም የሚለው ነገር አይ ቲንክ መጀመሪያ ያለው ነገር አገባምም አሉኝ ቤተሰማይ ምናምን ብሎ ስለዘፈነ ልጅ ሚካኤል ከሱ ጋር ትንሽ ሊገናኝ ይችላል የሆነ ግባ ብሉት ንሳ ምናምን ግን የሆነ ዲፕ ስታዩት ምንም ከልጅ ሚካኤል ጋር የሚያገናኘው ነገር የለም ይሄ ቀጥታ ወዴት እንደሚጠቁም እንግዲህ ራሳችሁ ታውቁታላችሁ እና እስቲ እናንተን ሐሳብ ብቻ ኮሜንት ላይ አስቀምጡ አሁን በደንብ እንደገባችሁ ተስፋ አደርጋለሁ ለማንኛውም ኮፒራይት እንዳይልብኝ በጣም እስካሁን ራሱ በጣም ካለብኝ በጣም ነው እውነት ይደብረኛል ማለት ለኔ ብለህ ነቃ እንግዲህ ይሄንን ይመስላል
ወንድም ያቆ በጣም ያዘው ግጥም ጥልቅ የሆነ ነገር ነው ወደ ሬቲንግ ስሜት እና በጣም ግጥሙ አሪፍ ነው ቢቱ አሪፍ ነው ፍሎ አሪፍ ነው ለዚህ ሙዚክ እንግዲህ እኔ ከ10 9.8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ አሁን ደግሞ ቀጥታ ወደ ቀጣይ ቪዲዮ እንሄዳለን ማለት ነው ያራዳ ልጅ ወደ ቪዲዮ ቪዲዮ ያራዳ ልጅ እንግዲህ በራሱ ቻናል ነው የሚገርማቸው የለቀቀው 14 ኬ ምናምን አዲስ ቻናል ከፍቶ በዚህ አራት ቀን ውስጥ 14000 ሰብስክራይበር አግኝቷል እና ይሄ ኦሬዲ 100 ኬ ገብቷል በጣም አሪፍ እየታየለት ነው ከፊቴ ጦሮት ምኞት በናፍቅ አጭጋ ማደረ ለሰከንዳት እንኳን አስብ ይወላከን እቴ ስትመጪ ካጠለክሽ ቀሚስ ይታጭን ቁልቶ ቀሚስ ሽጪ ሌላ አጉል ቦታ መቻየው ከቶ ስታክፊ ከፊቴ ጦሮት ምኞት በናፍቅ እሺ አጭጋ ማደረ ለሰከንዳት እንኳን አስብ ይወላከን እቴ ስትመጪ ካጠለክሽ ቀሚስ ይታጭን ቁልቶ ቀሚስ ሽጪ ሌላ አጉል ቦታ ከቀሚስሽ ውጪ ሌላ አጉል ቦታ መቻየሁኝ ከቶ አጀማመሩ ሌላ ታሪክ ውስጥ እንደሚገባ ያስተውቃል በቃ ይሄና ባይዘዌ ስለ አጀማመሩ ስናወራ አሪፍ ነው ቢቱ አሪፍ ነው ተመችቶኛል ባይዘዌ መጀመሪያ አጀማመር ላይ ነው የምትሸወዱት ማለት አጀማመር አሪፍ ከሰራችሁ ሙሉን ቪዲዮ ሰራላችኋልና አጀማመሩ በጣም አሪፍ ከሆነ አሁን ይቤት ተመችቶኛል አጀማመሩ ግጥሙም አሪፍ ነው እንደዚህ ካወራ ወደፊት ደግሞ ምን ሊያወራ ይችላል ብላችሁ ሆነ ኢማጂን ታደርጋላችሁና ለምንላቴ ማግባ በጣም ከበደው እንላቴ የሁን ከቶ ሌላ ይቀርና ታክሲ ቦታ ሙቶ ታፋይ ተቀጣሽ ኑሮዬ ሳወጋሽ ምን ጉሎ ምን ጠፍቶ ምንም ሳልደብቅሽ ሁሉ ሳወጋሽ ከአጥንቴ ውጪ ከሰውነቴ ሌላ ምን ወጋሽ ነው ليه استغفر الله اوكي زيغا ليلى تاريخ ستين يغبو زيغا سموت ليلى ويقرنا تاكسي بوتا مولتو تافا يتكمتش نورين ساوغاش من غولو من طفتو على ماشي كذا منم سال دبقش كلونم باوغاش كاطنتي وجي كسونتي لا ليلى من وغاش بس ما يا رادا لجي مالتي نو بقى يغبو غبطوتال انا ሌላ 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 ሌብል ውስጥ እየገባሽ ነው ሌላ ታሪክ እና እዚህ ጋር በጣም ከባባር ነገሮች እየተናገረ ነው ግን የሚናገርበት መንገድ እንዳራዳ ልጅ ነውና ተመችቶኛል ሌላ ምን ወጋሽ ልክ ነው ጅንትሽን እንጂ ቀለም አይቼ ማደንቀው ሌላ አይደለም ጅንትሽን ከዛ ሰራት አደነኩ ሳይሽ ኮመሽ ከበር አረ ልጅ አረ በስማ እነት አሁን አልቻልኩም በቃ እዚህ ጋር አልቻልኩም አገላለጽ ሌላ ታሪክ ውስጥ የሱሪሽን ኪሳሰራ አደነኩት ሳይሽ ቆመሽ ከበር እኔ አደነኩት የሱሪሽን ኪሳሰራሩን ነው እንጂ ሌላ ነገር አይደለም ያደነኩት የጅንስሽን እንጂ ቀለም ሌላ ነገር አይደለም ያደነኩት እና በጣም አገላለጽ ሌላ ታሪክ ውስጥ እየገባን ከሬሱ እንደተረዳችሁ ያራዳ ልጅ ያራዳ ልጅ እንደዚህ ነው በቃ ሌላ ነገር አይደለም ምንናስበው ይሄ ያራዳ ልጅሽ ነው የተሰራው ፋራም ናም ኮናቹ ይሄን ቪዲዮ አት ኦኬ ዲሲሽን እንጂ ቀለም አይቼ ማደንቀው ሌላ አይደለም የሱሪሽን ከሳሰራ አደነኩ ሳይሽ ቆመሽ ከበር አይ ያራዳ ልጅ ነኝ ካልተይ Hey በዚያ ተርትሪኝ አረረስና የሆነ ይሄ አይ የሲል ራሱ የገባበት መንገድ በጣም የሚገርም ሆነ ፍሎን ቀይሮታል እና የሆነ ልብ ውስጥ የሚገባ ነገር አለው ብቻ ተመችቶኛል እና ያራዳ ልጅ ነኝ ተያጥርጥሪኝ ነው ተያጥርጥሪኝ ያራዳ ልጅ ነኝ እኛ ያራዳ ልጆች ስንባል ያው ታቃላችሁ ሰው የሚያስበው ነገር ሌላ ነው እኛ የምናስበው ነገር ሌላ ነው ቀደም እንደተናገረው ያራዳ ልጅን ገልጾታል በቃ
በቃ ያራዳ ልጅ ማለት ይሄ ነው ገልጾታል ብዬ አስባለሁ እና በጣም ተመችቶ ከዘላለም ወሐሳ ትንግለኛ እንጂ ለወቅ እንጂ በቃ ማለት እኔ እዚ ጋር አገላለጽ ያራዳ ልጅ 105% ገልጾታል ብዬ አስባለሁ። ምን ልበልህ ማለት ቪዲዮ ምን ልበል ታቅም ይበላይ ሆኖ እዚ ጋር የገለጸው አገላለጽ በቃ እንዴት አንዳንድ ነገሮች ከቃላቶች በላይ ሲሆኑ እንዴት ቃላቶች አጥሩኛል አይደለም ይባል no words na tala tchatunya ndezi no blakfu ma gelso atu andan negero chatwa eji kala aiche ma denga le la denna yesurishin ketasara adenna kusaish ko meshkabal ejin tshe eji kala aiche ma denga le la denna yesurishin ketasara adenna kusaish ko meshkabal ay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 
تي بزيا ترتريني اي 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 يا رادا لجنني تارا تي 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 بزيا ترتريني يا رادا لج بقى مالت هي قلصوتال بيا اسبات بتام فيديو بتام يابد موسيقى نبر انجدي ودا موسيقى يابد نو يونا ميقيربت وي منامن نجر بتام فلون تمچتونيال كان دو داندو سيغبا انا اني بقى يا رادا لجن اني غطمون نغرياچوالو قارات يدلنيم بتام بقى عارف نجر نو يغلصبت اغلالص ويو منام بتام تمچتونيال بقى انا ኮሜንት ላይ እንግዲህ አስቀምጡልኝ እንግዲህ አራዳ ልጆች እስቲ ምን እንደተሰማችሁ ምናምን ነገር እኔ እንግዲህ ለዚህ ሙዚቃ ከ10 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እንግዲህ ያው ሁለት ኮፒራይት ካልተባለብኝ ብያችኋለሁ ሙሉን እንደምሰራላችሁ ያው ምንም ሐሳብ አይግባችሁ በቀጣይ እስከምንገናኝ ድረስ ይመቻችሁ